ገንዘብ ሚኒስቴር የመንግስት የልማት ድርጅቶች ከኢትዮጵያ ንግድ ባንክ እንዲሁም ከዓለም አቀፍ አበዳሪዎች በሚኒስቴር መስሪያ ቤቱ ዋስትና ሰጪነት የተበደሯቸውን ብድሮች እና መክፈል የማይችሏቸውን አብዞር በሚያደርግ ወይም የሚጠቀልል የልማት ድርጅት በማቋቋም ላይ ነው። እንደ መንግስት ልማት ድርጅት የሚቋቋመው ይህ ድርጅት የመንግስት የልማት ድርጅቶችን እዳ ከመጠቅለል ባለፈ ንብረትና እዳቸውን ወይም ደግሞ ሀብትና ንብረታቸውን ያስተዳድራል። ተጠሪነቱ ለገንዘብ ሚኒስቴር የሚሆነው ይህ አዲስ መስሪያ ቤት በሚኒስትሮች ምክር ቤት በሚጸድቅ ደንብ የሚቋቋም ሲሆን ከመንግስት የልማት ድርጅቶች ከግማሽ ትሪሊየን ትንሽ በለጥ የሚል እዳውን የሚጠቀልል ይሆናል። ከዚህም እዳ ውስጥ ከግማሽ ትንሽ በለጥ የሚለው ከኢትዮጵያ ንግድ ባንክ ድርጅቶቹ የተበደሩት ብድር ነው። እዳቸው ወደ አዲሱ ድርጅት ከሚጠቀልላቸው ድርጅቶች መካከል ብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይል እና የኢትዮጵያ ስኳር ኮርፖሬሽን ይገኙበታል። ድርጅቱን የማቋቋም ሂደት የተጀመረው ከብሔራዊ ባንክ፣ ከገንዘብ ሚኒስቴር እንዲሁም የመንግስት የልማት ድርጅቶች አስተዳዳሪ ኤጀንሲ የተውጣጣ ቡድን ባቀረበው ጥናት ላይ ተመስርቶ ነው። ይህ ቡድን ያጠናውን ጥናት በቅርቡ በጠቅላይ ሚኒስትር ዶክተር አብይ አህመድ ለሚመራው የማክሮ ኢኮኖሚክ ኮሚቴ አቅርቦ አጸድቋል። እዳዎችን ከመጠቅለል ባለፈ ይህ ድርጅት ከጥቅም ውጭ የነበሩ በእነዚህ የልማት ድርጅቶች የሚተዳደሩ ንብረቶችን በማንቀሳቀስ እንዲሁም የንግድ አገልግሎቶች ላይ በመሳተፍ ገቢን ማመንጨት ይችላል። ካፒታሉንም ለማሳደግ ወደ ግል ይዞታ የሚዘዋወሩትን የመንግስት የልማት ድርጅቶች በመሸጥ ከሚገኘው ገቢ እንዲሁም ለግል ባለሀብቶች እንዲሁም ለውጭ ባለሀብቶች ተዘግተው የነበሩ ዘርፎችን በመክፈት የሚገኙትን ገቢዎች በመጠቀም ካፒታሉን ማሳደግ ይችላል። ከጥቂት ወራት በፊት ብሔራዊ ባንክ ያወጣው መመሪያ ማለትም ከባንኮች የሚወጣው ገንዘብ አንድ ተቋም ሊሆን ይችላል ወይም ግለሰብ በቀንና በወር የሚያወጣውን ገንዘብ የሚገድበው መመሪያ ለአንዳንድ ተቋማት ተነስቷል። እነዚህ ተቋማት የተመረጡ የመንግስት ድርጅቶች፣ የመከላከያ ሚኒስቴር፣ የብሔራዊ ደህንነት መረጃ አገልግሎት፣ የብድርና ቁጠባ አምራቾች፣ አቅራቢዎች እንዲሁም ነጋዴዎች እንዲሁም ለኤምባሲዎች እና የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ በተጨማሪም ደግሞ የመንግስት ያልሆኑ ተቋማቶች ይህንን መመሪያ እንዲነሳላቸው ውሳኔ ተሰጥቷል። ከዚህ ቀደም በነበረው አሰራር የባንክ ፕሬዚዳንቶች የተለያዩ ጥያቄዎችን በመቀበል አግባብ ነው በሚለው ሁኔታ ምላሽ ይሰጡ ነበር። ግን ይህ አሰራር በጣም ከባድ የሆነባቸው ስለሆነ ወይም ወጥ አሰራር ስለሌለው ይህንን ጥያቄ በባንኮች ማህበር አቅርበው ነበር። ከዛም በኋላ ይህኛው ውሳኔ የተሰጠው እነዚህን ፍቃዶች የሚሰጡት ለተለያዩ ደሞዝ ሊሆን ይችላል፣ አበል ሊሆን ይችላል፣ ቃለ መግዛትም ሊሆን ይችላል። ለእንደዚህ አይነት ጉዳዮች ተገቢው መረጃ እነዚህ ተቋማት ሲያቀርቡ ማለትም በዛ አካባቢ የባንክ አገልግሎት እንደሌለ ሲያሳውቁ ይህንን ፈቃድ እንዲሰጣቸው ውሳኔ ተሰጥቷል። በኢትዮጵያ ውስጥ የሚገኙት የጭነት መኪና መለኪያዎች 2/3 የሚሆኑት ተበላሽተዋል። በኢትዮጵያ መንገድ ባለስልጣን በኩል 14 የሚሆኑ በተለያዩ ከፍተኛ ትራፊክ የሚገኙባቸው በሀገሪቷ ክልል ላይ ተገጥሞ ሲሰሩ እና ሲያገለግሉ የነበሩት እነዚህ የጭነት መኪና መለኪያዎች የተቃጠሉባቸው ምክንያት በዋናነት በባለስልጣኑ በኩል የሚሉት ምንድን ነው? በቂ የሆነ የኤሌክትሪክ ኃይል እያገኙ አለመሆናቸው ነው። እነዚህ 14 የተለያዩ ቦታዎች ላይ የሚገኙት የጭነት መኪና መለኪያዎች አካባቢያቸው ላይ የኢንዱስትሪያል አካባቢ ነው እና በዛ ምክንያት በቂ ወይም የሚያስፈልጋቸውን ያህል የኤሌክትሪክ ኃይል ስለማያገኙ ለብልሽት ተዳርገዋል ነው ባለስልጣኑ እያለ ያለው። እነዚህ የከባድ ጭነት መኪና መለኪያዎች በጃይካ ወይም የጃፓኒዝ ኢንተርናሽናል ኮኦፕሬሽን ኤጀንሲ የሚባል ድርጅት 150 ሚሊዮን ብር ድጋፍ አድርጎ ያስገጠማቸው ሲሆን ገጣሚውን ኩባንያ ያማቶ የሚባል የጃፓኒዝ ኩባንያ ነበረ። እነዚህ መለኪያዎቹ መበላሸት ሲጀምሩ ዋስትና ስለነበራቸው ያማቶ ከስር ከስር እያስተካከለና ወደ ስራ እየመለሳቸው ነበር። ነገር ግን ዋስትና ጊዜ አሁን ስላለቀ ተበላሽተው ቁጭ ብለዋል። እነዚህን የጭነት መኪና መለኪያዎችን ለማስተካከል በባለስልጣኑ በኩል ጨረታ ወጥቷል። መቶ እሱን የሚያስተካክል ኩባንያ ከዛም ጎን ለጎን ደግሞ ከክፍያው ወይም ከቅጣቱ አንጻር ደንብ የሚያወጣ ነው። ይሄ ደንብ ምንን ይመለከታል? አንድ መኪና ከተፈቀደለት ወይም ከሚችለው በላይ ጭነት ይዞ ሲመጣ በተለያዩ እርከኖች ከፋፍሎ ቅጣቶቹን የሚያወጣ ደንብ ነው ማለት ነው።